ሰላም ጤና ይስጥልን የዋን ኢትዮጵያ ሚዲያ አድማጭ ተመልካቾቻችን የዕለቱን የምሽት ዜናዎች ይዘንላችሁ ቀርበናል በቅድሚያ ዜና አቶ ደመቀ መኮንን በአራት የአፍሪካ ሀገሮች የሚያደርጉትን ጉብኝት በታንዛኒያ መጀመራቸው ተሰማ በኢትዮጵያ የወባ በሽታ ስርጭት በሦስት ጥፍ ጨምሯል የኢፌድሪ ሀገር መከላከያ ሰራዊት ወጪ በ88 በመቶ እድገት አሳይቷል የወላይታ ህዝቦች ነፃነት ንቅናቄ የተሰኘ አዲስ ሀገር አቀፍ ፓርቲ ተመሰረተ በትግራይ ክልል በተያያዘው ሳምንት የተማሪዎች ምዝገባ ይጀመራል ጋዜጠኛና አክቲቪስት መስከረም አብራ ላይ ተጨማሪ አስር የምርመራ ቀናት ተፈቀደ አሜሪካ ዲፕሎማቶቿን ወደ ኢትዮጵያ ማሸሿ ታወቀ ከ1000 በላይ የአውሮፓ ህብረት ዜጎች ከሱዳን አስወጥቻለው አለ የአርሴናል ተጫዋቾችን አሳፍሮ የነበረው አውሮፕላን በእሳት መቀጣጠሉ ተሰማ አቶ ደመቀ መኮንን በአራት የአፍሪካ ሀገሮች የሚያደርጉትን ጉብኝት በታንዛኒያ ጀመሩ የኢፌድሪ ምክትል ጠቅላይ ሚኒስትር ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአራት የአፍሪካ ሀገሮች የሚያደርጉትን ጉብኝት በታንዛኒያ ጀምረዋል ምክትል ጠቅላይ ሚኒስትሩ በታንዛኒያ ኮሞሮስ ብሩንዲ እና ዩጋንዳ የሚያደርጉትን ጉብኝት ለመጀመር ታንዛኒያ የገቡ ሲሆን ከታንዛኒያ ፕሬዚዳንት ሳሚያ ጋር የህንድ ውቅያኖስ ከተማ በሆነችው በዛንዚባር ዛሬ በሚያዝ 16215 በሁለትዮሽ እና አካባቢያዊ ጉዳዮች ተነጋግረዋል ምክትል ጠቅላይ ሚኒስትሩ ኢትዮጵያ ከታንዛኒያ ጋር ላላ ግንኙነት ትኩረት እንደምትሰጥ በመግለጽ ግንኙነቱ በኢኮኖሚ መስክ እንዲጠናከር እንደምትፈልግም ተናግረዋል የታንዛኒያ ፕሬዚዳንት ክብርት ሳሚያ አገራቸው ከኢትዮጵያ ጋር ያላት የሁለትዮሽ ግንኙነት በተለይም በአቪሽን ና ቱሪዝም እንዲሁም በባህል እንዲጠናከር ፍላጎቷ መሆኑን አስረድተዋል በታንዜኒያ የኢትዮጵያ ኤምባሲ 2500 ዜጎችን ባለፉት ወራት የመለሰ ሲሆን ቀሪዎቹንም ለሀገራቸው እንደሚበቁት የውጭ ጉዳይ ሚኒስቴር ገልጿል በትላንትና ሁለት በወዳጅነት አደባባይ ጦርነት ይብቃ ሰላምንና ጽና በሚል መሪ ቃል በተዘጋጀ የምስጋና ምርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድ በታንዜኒያ መንግስት በነገ ሁለት ከኦነክሸኔ ጋር ድርድር እንደሚጀምር የገለጹ ሲሆን አምስት አባላት ያሉት ተደራዳሪ ቡድን ተመድቦ መላኩም ተሰምቷል በኢትዮጵያ የውባ በሽታ ስርጭት የሶስት ጥፍ ጭማሪ አሳይቷል በኢትዮጵያ የውባ በሽታ ስርጭት የሶስት ጥፍ ጭማሪ ማሳየቱን የጤና ሚኒስቴር ያሳወቀ ሲሆን በተያዘው ዓመት ብቻ በኢትዮጵያ ከ23 ሚሊዮን በላይ ዜጎች በወባ በሽታ የተያዙ ሲሆን ይህም ካለፉት ዓመታት ጋር ሲነጻጽር የሶስት እጥፍ ጭማሪ ማሳየቱ ነው ዘገባው የሚያመላክተው ባለፉት ጊዜያት በሀገሪቱ የነበረው ጦርነት መፈናቀልና ድርቅ ደግሞ ለወባ በሽታ መስፋፋት ጉሉ ሚና እንደነበረውም ተነስቷል ጊዜው ፈጠራና ሀብትን ስራ ላይ በመዋል ወባን የምናስወግድበት ነው በሚል መሪ ሐሳብ ሚያዚ 17 የዓለም ወባ ቀን በኢትዮጵያ ለ16ኛ ጊዜ ተከብሯል ዘገባው የቲግቫ ሜጋዚን ነው ኢትዮጵያ ሀገር መከላከያ ሰራዊት ውጪ በ88 በመቶ እድገት አሳይቷል ተባለ በስቶክሆልም ዓለም አቀፍ የሰላም ምርምር ኢኒስቲቱት ሰኞ መያዝያ 24 ቀን ባወጣው አዲስ መረጃ መሰረት ኢትዮጵያ በ2022 ለወታደራዊ ወጪ 1 ቢሊዮን ዶላር ወጪ ያደረገች ሲሆን ይህም ካለፈው ዓመት ጋር ሲነጻጸር የ88 በመቶ እድገት አሳይቷል ብሏል መረጃው እንደሚያመላክተው ጭማሪው በ 222 በሀገሪቱ ሰሜናዊ ክፍል በህዝባዊ ወያኔ ህርነት ትግራይ ህወሀት በአዲስ መልኩ መንግስት ጥቃት ከከፈተበት ጊዜ ጋርም ይገጣጠማል ተብሏል በዓለም አቀፍ ደረጃ ከፍተኛ ወታደራዊ በጀት በመመደብ ቀዳሚ የሆኑት ሀገራት አሜሪካ ቻይናና ሩሲያ ሲሆኑ የሶስቱ ሀያላን ወጪ ብቻውን ከዓለም አቀፍ አጠቃላይ ወጪ 56 በመቶውን ይይዛል ተብሏል የወላይታ ህዝቦች ነፃነት ንቅናቄ የተሰኘ አዲስ ሀገር አቀፍ የፖለቲካ ፓርቲ በነገ ዕለት መስራች ጉባኤውን ሊያካሂድ ነው የወላይታ ህዝቦች ነጻነት ንቅናቄ የተሰኘ ሀገር አቀፍ የፖለቲካ ፓርቲ መስራች ጠቅላላ ጉባኤውን ነገ ቅዳሜ በወላይታ ሶወዶ ከተማ ሊያደርግ ነው በተለያዩ አካባቢዎች በሚኖሩ የወላይታ ተወላጆች ላይ የደረሰ ይገኛል ያለውን ማንነት ተኮር ጥቃት ማስቆም ከቀዳሚ አጀንዳዎቹ አንዱ እንደሆነ የገለጸው አዲሱ የፖለቲካ ፓርቲ የወላይታ የክልልነት ጥያቄ እንደሚደግፍም አስታውቋል በተለያዩ የፖለቲካ ፓርቲዎች ውስጥ በአመራርነት በሰሩና አባል በንበሩ ግለሰቦች አስተባባሪነት እየተመሰረተ ያለው ወህነን ከኢትዮጵያ ብሔራዊ ምርጫ ቦርድ ጊዜያዊ የምዝገባ ሰርተፍኬት ያገኘው ከሶስት ወራት በፊት በተሐሳስ ወር መጀመሪያ ላይ ነበር ፓርቲው ጊዜያዊ የምዝገባ ሰርተፍኬቱን ካገኘ በኋላ እስካለፈው መጋቢት ወር ድረስ ህጋዊ እውቅና እንዲያገኝ የሚያስችለውን መሥራች አባላትን የማሰባሰብ ስራ ሲያከናውን እንደነበር ከምስረታ አስተባባሪዎች ውስጥ አንዱ የሆኑት አቶ ወልደ ማርያም ልሳኑ ተናግረዋል የወላይታ ህዝብ በተለያዩ የአገሪቱ ክፍሎች ውስጥ ተበትኖ የሚኖር መሆኑን የሚገልጹት እኚሁ አስተባባሪ በዚህ ምክንያት የሚቋቋመው የፖለቲካ ፓርቲ ሀገር አቀፍ እንዲሆን መደረጉን አስረድተዋል በ2011 ዓ ም በወጣው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባ የምርጫ ስነ ምግባር አዋጅ መሰረት አገር አቀፍ የፖለቲካ ፓርቲ ለመመስረት አስ ሺህ መስራች አባላት ሊኖሩ ይገባል ዘገባው የኢትዮጵያ ኢንሳይደር ነው በትግራይ ክልል በተያያዘው ሳምንት የተማሪዎች ምዝገባ ይጀመራል በትግራይ ክልል በጦርነት ምክንያት ተቋርጦ የነበረውን የመማር ማስተማር ሂደት ለማስጀመር በቀጣይ ሳምንት በሁሉም ትምህርት ቤቶች የተማሪዎች ምዝገባ የሚካሄድ መሆኑን የክልሉ ትምህርት ቢሮ አስታወቀ የትግራይ ክልል ትምህርት ቢሮ ኮሚኒኬሽን ዳይሬክተር አቶ ዳኛ አይጠገብ ለኢትዮጵያ ፕሬስ ድርጅት እንደገለጹት በትግራይ ክልል በጦርነት ምክንያት ለሶስት ዓመታት ተኩል ገደማ ትምህርት ተቋርጦ ቆይቷል በተደረሰው የሰላም ስምምነት መሰረት አንጻራዊ ሰላም የተፈጠረ በመሆኑ በክልሉ ከሚያዝ 18 ጀምሮ በሁሉም ትምህርት ቤቶች የተማሪዎች ምዝገባ ይጀመራል ብለዋል ሚኒስቴር በክልሉ ትምህርት ለማስጀመር እያደርግ ያለው መልካም ተግባርና ጥሩ ተነሳሽነት የሚደነቅ እንደሆነ የጠቋሙት ዲሬክተሩ ሚኒስቴሩ ቡድን በመላክ ያሉ ችግሮች እንዲፈቱ መስራቱን ተናግረዋል በትምህርት ሚኒስቴር ሚኒስቴር ዴታ ዶክተር ሳሙኤል ክፍሌ የተመራ ቡድን መቀሌ በመገኘት ትምህርት እንዲጀመር የሚያስችል ስራ ሲሰራ መቆየቱንም ይዚ አዘግበዋል ጋዜጠኛና አክቲቪስት መስከረም አብራ ላይ ተጨማሪ አስር የምርመራ ቀናት ተፈቀደ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በመስከረም አበራ አየለ ላይ ተጨማሪ አስር የምርመራ ቀናት ፈቅዷል ችሎቱ ላይ ፖሊስ ተጠርጣሪዋ በፌስቡክ ገጿና ኢትዮ ንቃት በተሰኘው የዩቱብ ቻናሏ በኩል ውከትና ብጥብጥን አነሳስታለች ይህም ህገ እና ህገ መንግስታዊ ስርዓቱን በኃይል ለመናድ የተቃጣ ድርጊት ነው ብሏል በአማራ ክልል የልዩ ኃይል መልሶ ማደራጀትን በተመለከተ በተሳሳተ መረጃ ጉዳዩ ወደ ውከትና ብጥብጥ እንዲቀየር በማድረጓ ነው የሚል ክስ ፖሊስ አቅርቧል በዚህም የሰዎች ህይወት አልፈዋል ንብረት ወድሟ ያለው ፖሊስ ባለፉት 13 ቀናት ለመገናኛ ብዙሃን ባለስልጣን እና የግል ባንኮች ደብዳቤ መጽሐፍ ማስረጃዎችን የመሰብሰብ ስራዎችን ሲሰራ መቆየቱን አብራርቷል ፖሊስ በአማራ ክልል የተፈጠረውን አለመረጋጋት ተከትሎ ግን ወደ ቦታው አቅንተው ምርመራ ለማድረግ መቸገሩን በመቅለጽ ተጨማሪ 14 ቀናት እንዲሰጡ ጠይቋል ይህንን ተከትሎም ፍርድ ቤቱ አስር ተጨማሪ ምርመራ ቀናትን ፈቅዶ ለሚያዚያ 26 2015 ተለዋጭ ቀጥሮ መስጠቱን ዋልታ ዘግበዋል አሜሪካ ዲፕሎማቶቿን ወደ ኢትዮጵያ አሸሸች አሜሪካ በካርቱም የሚገኝ ኤምባሲዋን ዘግታ ዲፕሎማቶቿን ከነ ቤተሰቦቻቸው ወደ ኢትዮጵያ ማሸሿ ተዘግቧል ፕሬዚዳንት ጆ ባይደን በሰጡት ትእዛዝ የአሜሪካ ወታደሮች 100 ገደማ ኤምባሲው ሰራተኞችን ትላንት ሁድ ከሱዳን ማስወጣታቸውን አስታውቀዋል አሜሪካ የኤምባሲውን ሰራተኞች ያስወጣችው ኤምኤች 47 ቺኖክስ በተባሉ ሶስት ሄሊኮፕተሮች ከጅቡቲ ወደ ካርቱም በተጓዙ 100 የአሜሪካ ወታደሮች አማካኝነት ነው በካርቱም በሚገኘው ኤምባሲ ያረፉት ሄሊኮፕተሮች ሰራተኞቹን የት እንደሆነ ወዳልተገለጸ በኢትዮጵያ የሚገኝ ቦታ ማጓጓዛቸውን አሶሽትድ ፕሬስ ዘግቧል ኢትዮጵያ ሄሊኮፕተሮቹ በአየር ክልሏ እንዲበሩ በመፍቀድና ነዳጅ በመሙላት እገዛ ማድረጓን በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊፊ ተናግረዋል ከአንድ ሺህ በላይ የአውሮፓ ህብረት ዜጎች ከሱዳን መውጣታቸው ተሰማ በተቀናቃኝ ኃይሎች መካከል በተቀሰቀሰው ገዳይ ጦርነት የተነሳ በሳምንቱ መጨረሻ ከ1000 በላይ የአውሮፓ ህብረት ዜጎች ከሱዳን እንዲወጡ መደረጉን የህብረቱ የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ተናግረዋል ቦሬል ለጋዜጠኞች እንደተናገሩት ሂደቱ ውስብስብ ቢሆንም የተሳካ መሆኑን ገልጸዋል በካርቱም የአውሮፓ ህብረት አምባሳደር አሁንም በሀገሪቱ እንዳሉ ግን ገልጸዋል የአርሴናል ተጫዋቾችን አሳፍረ የነበረው አውሮፕላን በእሳት ተቀጣጠለ የአርሴናል የሴቶች ቡድን አውሮፕላን በማኮብኮቢያው ላይ በእሳት የተቀጣጠለ ሲሆን በዚህም አደጋ ምክንያት ፓይለቱ ለበረራ መነሳቱን እንዲተው ተገዷል። አደጋው የተከሰተው በብራንሽዌግ ቮልስቡርግ አውሮፕላን ማረፊያ ውስጥ ሲሆን አውሮፕላኑ ከመነሳቱ ጥቂት ቀደም ብሎ ወፍ ወደ ፕሌኑ ሞተር በመምረሩ ምክንያት በተፈጠረ ከፍተኛ የፍንዳታ ድምፅ ምክንያት ነው ተብሏል ጀርመን ውስጥ በተከሰተው በዚህ አደጋ ወዲያውኑ ከቦይንግ 737 የግራ ሞተር ላይ የእሳት ነበልባሎች መውጣት የጀመሩ ሲሆን በአውሮፕላን ውስጥ የነበረው አብራሪዎች የአርሴናል የአርሴናል ና ተሳፋሪዎችን በፍጥነት ለማስወጣት ችለዋል አርሴናል ዛሬ ጠዋት ቡድኑ በሰላም ወደ ሀገሩ መመለሱንም የሚያረጋግጥ መግለጫ ማውጣቱ ታውቋል የተከበራችሁ የዋን ኢትዮጵያ ሚዲያ አድማጭ ተመልካቾቻችን ለምሽቱ የያዝንላችሁ ዜናዎች የተከታተላቸኋቸውን ይመስላሉ ለፈጣንና አስተማማኝ መረጃ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ መልካም ምሽት